ስልካችሁ ላይ በተለያየ አጋጣሚ የተለያዩ ማስታወቂያዎች ያስቸግራችኋል ማለት ነው። ለምሳሌ ክሮም የምትጠቀሙ ከሆነ እንደዚህ አይነት ከላይ የሚወጡ ማስታወቂያዎች ይኖራሉ። እንዲሁም ደግሞ በመሀል በመሀል እያነባባችሁም ሊሆን ይችላል እንደዚህ አይነት ማስታወቂያዎች ይገባሉ ማለት ነው፣ እዚህ ጋር እንደምታዩት ማለት ነው። እነዚህ ማስታወቂያዎች ለማጥፋት በጣም ምርጥ የሆነ አፕሊኬሽን ዛሬ ይዤላችሁ መጥቻለሁ ማለት ነው። ለማንኛውም ባይለኒን ኮብልቴክ ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ይህን አፕሊኬሽን በመጫን በቀላሉ ማስታወቂያዎችን በአጠቃላይ ስልካችሁ ላይ ያሉትን ማጥፋት ትችላላችሁ ማለት ነው። እስከ መጨረሻው ተከታተሉኝ። አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ አዳዲስ የቴክኖሎጂ ቪዲዮዎች ማግኘት ትችላላችሁ። እንዲሁም ደግሞ ይህን ቪዲዮ ላይክ ብታደረጉት ለብዙ ሰዎች እንዲደርሱ ማድረግ ትችላላችሁ ማለት ነው። ይህ ቪዲዮ በቀላሉ ላይክ ካረጋችሁ በኋላ አፕሊኬሽኑን ላሳያችሁ። በጣም አሪፍ የሆነ አፕሊኬሽን ነው፣ ቀላል ነው። ብሎክዳ ይባላል፣ ፋይፌስ ነው። ብሎክዳ ይባላል አፕሊኬሽኑ። ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ። ጀስት ይህንን አክቲቬት ለማድረግ በቀላሉ ጅ ፓወር በተኗ ክሊክ ታደርጋላችሁ ማለት ነው። በቃ አክቲቬት ሆነች ማለት ነው። ኮንቲኒው ትሉታላችሁ ከታች። ከዛ በኋላ በቀላሉ ተመልሳችሁ ያው እዛው ብራውዘራችሁ ላይ ትገባላችሁ ማለት ነው። አሁን ይህንን ፔጅ ሪፈሬሽ ላድርገው እስቲ። እንደምታዩት ጠፍቷል ማለት ነው። ሪፈረሽ ሳደርገው በአጠቃላይ ማስታወቂያው ጠፍቷል ማለት ነው። እንደምታዩት ምንም አይነት ማስታወቂያ የለም ማለት ነው። በዚህ መንገድ በጠቀላሉ ይሄን አፕሊኬሽን በመጠቀም ስልካችሁ ላይ ያሉ ማስታወቂያዎችን ማጥፋት ትችላላችሁ ማለት ነው፣ እንዳይታይባችሁ ማለት ነው። ብሎክ ካረግላችሁ በኋላ በመሀል ለምሳሌ መታችሁ ቼክ ብታደረጉ እንደምታዩት ብሎክድ ብሎት 9 ኤዲኤስ ይላል። 9 ኤዲኤሶችን አጥፍቶላችኋል ማለት ነው። ስለዚህ እዚህ ጋር አናሊቲክሱ እንደዚህ ማየት ትችላላችሁ ማለት ነው። እንደምታዩት ሪሴንት ላይ ያስቀመጣቸው ማለት ነው። ብሎክ ያደርጋል፣ በቃ ሙሉ ስልካችሁ ላይ ያለውን ነገር ብሎክ ያደርግላችኋል። እዚህ ጋር ብሎኪንግ አለ። ብሎክ ሊስት ውስጥ ራሱ ብሎክ ማድረግ ትችላላችሁ፣ እነዚህም ማለት ነው። ኦን ማድረግ ትችላላችሁ ማለት ነው። በጣም ምርጥ የሆነ አፕሊኬሽን ነው። የጉድ ጀነራል ፐርፐስ ብሎክ ሊስት ይላል። ኦሲዲ እነዚህ ብሎክ ሊስቶችን በመጠቀም ብሎክ ማድረግ ትችላላችሁ። ጀስት ዩአር ሀዝ አለው አዲስ እንትን ነው ብሎክ ኤዲኤስ አፕሊኬሽን ነው። ጀስት እነዚህ ፊቸሮች ኦን ኦን በማድረግ ጉድባይ ኤዲኤስ ይላል። ኤዲኤሶችን ዊዝ ፊቸርስ ጉድባይ ኤዲኤስ አለው። የተለያዩ ፊሽንግ አርሚ የሚባል አለው። የተለያዩ እንደ ፕለጊን ነው ያስቀመጣቸው። ስለዚህ እነዚህን ኦን ኦን ብታደረጓቸው ይጠቅሟቸዋል ማለት ነው። እዚህ ጋም አሉ ኦን ያልሆኑ፣ እነሱንም ኦን ኦን ማድረግ ትችላላችሁ። ሞር ሴቲንግም አለው። የራሱ የስልኩ ሴቲንግ አለ። አካውንትን ክሬት አላደረኩም፣ በቀላሉ ነው እየተጠቀምኩ ያለሁት። ጀስት ዲቫይስስ ብያለሁ። ኖርማሊ በዚህ ዲቫይስ ነው እየተጠቀመ ያለሁት። አካውንት ክሬት ማድረግ ትችላላችሁ። አይ ቲንክ አፕሊኬሽኑ ያው አፕግሬድ አለው፣ ከፍላችሁ መጠቀም ትችላላችሁ ከተመቻችሁ በቀላሉ ማለት ነው። በቀላሉ ደግሞ የተለያዩ አፖችን ለምሳሌ አንዳንድ አፖችን ብሎክድ እንዳይደረጉ ማድረግ ትችላላችሁ። አፕስ የሚለውን ክሊክ ታደረጉና እዚህ ጋር እናንተ ላይ የተጫኑት አሉ ወይም የሲስተሙ አፖች ይኖራሉ። እዚህ ጋር እንደምታዩት መጥተዋል፣ ትንሽ ስለሚዘገይ ነው። ለምሳሌ እዚህ ጋር ባይናንስ አለ። ባይናንስን ክሊክ ታደረጋላችሁ። ባይናንስን ክሊክ ስታደረጉት ባይፓስ ዲቪ ብሏል። እዚህ ጋር ለምሳሌ ክሊክ ስታደረጉት ደግሞ ተመልሶ ይመጣል ማለት ነው። ያ ማለት ኤዲ ካለው ባይናንስ ላይ ያለ ኤዲ እንዲታይ ማድረግ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር የዜድ ስክሪን ሪካርደር አለ፣ በጣም ማስታወቂያ ያለው። ስለዚህ ለምሳሌ እሱን ክሊክ ካረኩትኝ እንትን አያቆምም ማለት ነው፣ ላይክ ማስታወቂያውን አያቆምም ማለት ነው። የሲስተሙ አፕሊኬሽኖች አሉ፣ እናንተን የሚያስቸግራቸው የሲስተሙ አፕሊኬሽን ከስልኩ ጋር የሚመጡ ካሉ ሲስተም ላይ ቼክ ማድረግ ትችላላችሁ። ኢንስታግራም ላይ ማስታወቂያዎች ካሉ፣ ኤዲዎች ካሉ እንትን ማለት ትችላላችሁ። በጣም ምርጥ የሆነ አፕሊኬሽን ነው፣ በጣም ቀላል ነው። አፕግሬዱን አርግታችሁ በተጠቀሙትም አሪፍ ነው። ፐርቼዝ አርግታችሁ ማለት ነው። በጣም አሪፍ ነው። አካውንት የለኝም እንደምታዩት፣ ወደ 11 ኤዲኤስ ዘግቶልኛል ማለት ነው። ይሄ ነው ዋናው ጥቅሙ ማለት ነው። ከተመቻችሁ እንግዲህ ላይክ አርጉ። ማንኛውም አዲስ ከሆናችሁ ሰብስክራይብ አርጉ። እንዲሁም ደግሞ ቪዲዮ ላይክ ብታደርጉ ለብዙ ሰዎች ይደርሳል። አመሰግናለሁ።